ሰላም ተማሪዎች ሰላም ይብዛላችሁ። ባዮሎጂ ግሬድ 11 ዩኒት 4 ጄኔቲክስ የሚለውን አብረን እናያለን። ፓርት 1 መምህር ኤቢሳ ገለታ እባላለሁኝ። ጥሩ ጊዜ ይኖራችኋል። ኖት እየወሰዳችሁ የተከታተላችሁ እንድትማሩ በፍቅር ጋብዛችኋለሁኝ። መልካም ቆይታ። ክላሳችንን ጀምረናል። እንዚስ ዩኒት 4 ኦቨርቪው በምንመለከትበት ጊዜ ዩኒቱ በጣም ሰፊ የሆነ አስፈላጊ የሆኑ ፖይንቶች አሉት፣ ሰብቶፒኮች አሉት። ከነዚህ ሰብቶፒኮች እኛ በዛሬ የምናጠናቀቃቸው ሁለት ሰብቶፒኮች አሉ። እሱም ጄኔቲክ ማቴሪያል ምን እንደሆነ፣ the structure and function of DNA and RNA ምን እንደሆኑ በደንብ ዲቴይል አይተን ሌላውን ፓርት 2 ፓርት 3 ያልን ቀጥለን እናያለን ማለት ነው። ይሄንን እንጀምራለን ማለት ነው። የዚህ ዋና ኦብጀክቲቫችን ይሄንን ዩኒት በምንማርበት ጊዜ መጨረሻ ላይ ኦብጀክቲቭ አድርገን የምናየው ነገር we will describe the term genetics ምን እንደሆነ describe እናደርጋለን። cell division ምን እንደሆነ describe እናደርጋለን። we will explain the function of DNA and RNA በደንብ እናያለን። we will going to differentiate the Mendelian and non-Mendelian inheritance ምንድናቸው የሚለውንም አብረን እናያለን። design and test cross ምንድናቸው፣ describing genetic disorders as well as investigation how Ethiopian farmers select and breed quality plants and animals የሚሉት የዚህ ዋና ኦብጀክቲቭ ናቸው ማለት ነው። የዚህ ዩኒት ዋና ኦብጀክቲቭ እነዚህ ናቸው። ኦኬ፣ ስለዚህ what is genetic material? genetic material ማለት ምን ማለት ነው? ለምሳሌ ዘመድ ቤት ሄዳችሁ የፎቶ አልበም ተሰጥቷችሁ የፎቶ አልበም በምትመለከቱበት ጊዜ የተለያዩ ሰዎችን አይታችሁ ይሄ እከሌን ይመስላል፣ እቺ እከሊትን ትመስላለች፣ ጸጉሯ፣ አፍንጫዋ፣ ፊቷ እያላችሁ የሆነ ነገር ትናገራላችሁ ፎቶ እያያችሁ ማለት ነው። ያ ከየት የመጣ ነው? ወላጆች ለልጆቻቸው የሚያስተላልፉት ጄኔቲክ ማቴሪያል አለ፣ ባህሪያቶች አሉ። ስለዚህ ይሄንን ነው እዚህ ዩኒት ውስጥ የምንመለከተው ማለት ነው። therefore genetic material it is concerned with a very important discipline how traits are passed from one parent to the next or from one parent to the offspring studied under the genetics እዚህ ጄኔቲክስ ውስጥ ነው studied የሚደረገው። any information ደግሞ ከወላጆች ወደ ልጆች የሚተላለፈው በጂን ነው። ጂን በሚባለው ከፓረንት ወደ ልጆች ይተላለፋል ማለት ነው። the genetic material of an organism refers to material that carry information that passed from one generation to the next actually አንድ ባህሪ ከአባት ወደ ልጅ ከልጅም ወደሚቀጥለው ጄኔሬሽን በዚህ በጄኔቲክ ማቴሪያል ነው ማለት ነው የሚተላለፈው። therefore almost all ማለት እስከሚቻል ድረስ ይሄንን ያወራን ያለ ነው ጄኔቲክ ማቴሪያል የምንለው ማለት ነው በማን ውስጥ ነው የሚገኘው? በዲኤንኤ ውስጥ ነው ማለት ነው የሚገኘው። አሁን ይሄ ጄኔቲክ ማቴሪያል ብለን የምንለው የአይን ከለር ሊሆን ይችላል፣ አይ ከለር ሊሆን ይችላል፣ የፀጉር ስታይል ሊሆን ይችላል፣ የአፍንጫ ሳይዝ ሊሆን ይችላል። ምንም አይነት አፒራንስ or any character ከወላጆች ወደ ልጆች የሚተላለፉት በዲኤንኤ ነው ማለት ነው። therefore DNA is a genetic material in some organisms ብለን ማለት እንችላለን ማለት ነው። ስለዚህ ለምሳሌ ሁሉም ኦርጋኒዝሞች ዲኤንኤያቸውን በመጠቀም ጄኔቲክ ማቴሪያል ያስተላልፋሉ። በጣም ውስን የሚባሉ HIV፣ ኤድስ፣ ኮቪድ የመሳሰሉት ቫይረሶች ደግሞ ጄኔቲክ ማቴሪያላቸውን የሚያስተላልፉት በምን መንገድ ነው ማለት ነው? በአርኤንኤ ነው ማለት። ስለዚህ ሁሉም ኦርጋኒዝሞች እስከሚባል ድረስ በዲኤንኤ ሲያስተላልፉ ጄኔቲክ ማቴሪያላቸውን፣ ሌሎች ኦርጋኒዝሞች እንደ ኮቪድ-19፣ HIV፣ ኤድስ የምንላቸው ጄኔቲክ ማቴሪያላቸውን ወደሚቀጥለው ጄኔሬሽን የሚያስተላልፉት በአርኤንኤ በመጠቀም ነው ማለት ነው። ዲኦክስ ራይቦኒኩሊክ አሲድ እና ራይቦኒኩሊክ አሲድ በሚባሉት ማለት ነው። ዲቴይሉን እንመለከታለን እዚሁ ፓርት ላይ። ኦኬ ዲኦክሲ ራይቦኒኩሊክ acid is a hereditary material in human and other organism ቅድም እንደነገርኳችሁ ዲኤንኤ ባህሪያቶችን ለማስተላለፍ በሰው ልጆች እና በሌሎች ኦርጋኒዝሞች ውስጥ በጣም ጠቃሚ ሞለኪውል ነው ማለት ነው። therefore if you look at DNA it exists in double helix formed base pair attached to sugar and backbone of the phosphate group አሁን ዲኤንኤን በምትመለከቱበት ጊዜ ጀስት ምንድነው ወደ አይምሮአችሁ የሚመጣው? መሰላልን እስቲ አስቡ። መሰላልን ስታስቡ በግራና በቀኝ የሚቆም ቋሚ እንጨት አለ መሰላል ላይ። በዚህ ሁለቱ ቋሚ እንጨት ላይ ሰዎች እየረገጡ ወደ ላይ የሚወጡ እና እየረገጡ ወደ ታች የሚወርዱት
ነገሮች ይመታበታል፣ ደረጃ ይሰራለታል ማለት ነው። ስለዚህ ዲኤንኤ እንደዚህ አይነት ስትራክቸር ነው ያለው፣ ላደር ስትራክቸር ነው ያለው ዲኤንኤ። ይሄ ላደር ስትራክቸር ዲኤንኤ ብለን እንጠራዋለን። ላደር ስትራክቸሩ እንዴት ነው የሚሰራው? ኔክስት ስላይድ ላይ የምንመለከት ይሆናል ማለት ነው። ዜርፎር ይሄ ደብል ሄለክስ የምንለው በግራና በቀኝ የተቀመጡትን ስትራንዶችን የሚወክል ነው። ይሄ ደብል ሄለክስ ቤዞች አሉት፣ ሹገር አለው፣ ፎስፌት ባክቦን አለው። ቅድም ያልነው አርኤንኤ ኢንቫይረስ እና ኮቪድ-19 ውስጥ ጄኔቲክ ማቴሪያልን ለማስተላለፍ የሚረዳው ሲንግል ስትራንድድ ነው። ምክንያቱም ዲኤንኤ ደብል ስትራንድድ ነው፣ ይሄ ሲንግል ስትራንድድ ነው። ይሄንንም ዲኤንኤን ኢን ዲቴይል በምንመለከትበት ጊዜ የምናነሳው ይሆናል። but RNA is very important for protein synthesis in the cell of an organism. bear in mind RNA ፕሮቲን ሲንተሳይዝ ለማድረግ ያገለግላል። በእኛም ሰውነት ውስጥ ሊሆን ይችላል፣ በሌሎች ኦርጋኒዝሞችም ውስጥ የአርኤንኤ ዋና ጥቅም ፕሮቲንን ሲንተሳይዝድ ማድረግ ነው። ዜርፎር እንደምትመለከቱት ሁሉም ኦርጋኒዝሞች በጣም የተለያዩ ናቸው። በመልካቸው ሊሆን ይችላል፣ በባህሪያቸው ሊሆን ይችላል፣ በቁመታቸው ሊሆን ይችላል። ሁሉም ኦርጋኒዝሞች በእኛ ፕላኔት ላይ የምትመለከቷቸው ኦርጋኒዝሞች ሙሉ በሙሉ የተለያዩ ናቸው። ኢን አዲሽን የሰውም ልጅ ራሱ አንዱ ከሌላ ይለያል። ኮመን የሚያደርገን በጣም ብዙ ነገሮች ቢኖሩንም በጄኔቲክ ማቴሪያላችን ግን አንዱ ከሌላ ዩኒክ ነው፣ የተለያየ ነው። therefore this difference between any organism even between humankind is due to the difference in their genetic material ነው ማለት ነው። የጄኔቲክ ማቴሪያላችን ልዩነት ይሄ ልዩነት እንዲመጣ ያደርጋል። even ከአንድ አባት ከአንድ እናት የሚወለዱ ልጆች ጄኔቲክ ማቴሪያላቸው ይለያያል፣ ባህሪያቸው ይለያያል፣ ቁመናቸው ይለያያል፣ መልካቸው ይለያያል። ስለዚህ እኛ ከወላጆቻችን የምንወርሰው ባህሪ እና ሌሎች ከወላጆቻቸው የሚወርሱት ባህሪ የሰውን ልጆች አንዱ ከሌላ እንዲለይ ያደርጋል ማለት ነው። therefore genetic material ይሄን ትልቅ ሮል ይጫወታል ማለት ነው። okay therefore if DNA and RNA are this much important for carrying genetic material and for synthesizing of protein synthesize ለማድረግ RNA ይጠቅማል ካለንና ዲኤንኤ ደግሞ ጄኔቲክ ማቴሪያልን ይሸከማል ብለን ካልን ስትራክቸራቸው ምን ይመስላል የሚለውን መመልከት አለብን ማለት ነው። ለምሳሌ የዲኤንኤ ስትራክቸር ምን ይመስላል? ቅድም አንስተነዋል። ዲኤንኤ ሁለት ሎንግ ቼን ኦፍ ፖሊኒክሎታይድ አለው። this ፖሊኒክሎታይድ በቦንድ የተያዘ ነው። ሃይድሮጂን ቦንድ በሚባል ቦንድ የተያዘ ነው። ሃይድሮጂን ቦንዱ አያይዟቸው they are twisted around each other to form a double helix። ቅድም መሰላል ኤግዛምፕል ሰጥቻችኋለሁኝ። መሰላልና ዲኤንኤን የሚለየው አንድ ነገር ነው። ምንድነው? መሰላል ስትሬት ነው እንደምታውቁት። በግራና በቀኝ የሚቆሙት ቋሚ እንጨቶች ስትሬት ናቸው። በት ዲኤንኤ ልክ የላደርን ስትራክቸር ቢኖረውም ትዊስትድ ነው። ደብል ሄሊክስ ሆኖ ትዊስትድ ነው ማለት ነው። ሁለቱን በግራና በቀኝ ያለውን ፎስፌት ግሩፕ እና ሹገርን አንድ ላይ የሚያያይዘው ቦንድ አለ፣ ሃይድሮጂን ቦንድ እንለዋለን። ይሄ ትዊስት እያደረገ የሚፈጥረው ስትራክቸር ደግሞ ደብል ሄሊክስ ብለን እንጠራዋለን ማለት ነው። therefore a nucleotide which is the building block of the DNA nucleotide by the way ልክ አሚኖ አሲድን አስቡት እስቲ አምሯችሁ ውስጥ አሚኖ አሲድን ስታስቡ ምን ለመስራት ነው የሚያገለግለን? አሚኖ አሲድ ፕሮቲንን ለመስራት ያገለግለናል። ብዙ አሚኖ አሲዶች አንድ ላይ በመምጣት ፕሮቲን ይሰጡናል። ፋቲ አሲድ እና ግላይሴሮል አንድ ላይ በመምጣት ምን ይሰጡናል? ሊፒድ ይሰጡናል። ስለዚህ ልክ እንደዛው ኒክሎታይዶች አንድ ላይ በመምጣት ዲኤንኤን ይሰጡናል ማለት ነው። ስለዚህ ዲኤንኤ የተሰራው ከኒክሎታይድ ነው። በጣም ብዙ ኒክሎታይዶች አንድ ላይ ይመጣሉ። ለዛ ነው ዲኤንኤ አንዳንዴ ምን ብለን እንጠራዋለን? ፖሊኒክሎታይድ ብለን እንጠራዋለን። ስለዚህ ይሄ ኒክሎታይድ which is very important for building of the DNA contains three important components in it። አንዷ ኒክሎታይድ ሶስት በጣም አስፈላጊ የሆኑ ኮምፖነንቶችን በውስጧ ይዛለች። እሱም ሹገር፣ ፎስፌት ግሩፕ እና ናይትሮጂኒየስ ቤዝ ናቸው ማለት ነው። እነዚህን በደንብ ያዟቸው። እነዚህ ሶስቱ ወደ ሌላ ስላይድ በምንሄድበት ጊዜ
የምንመለከት ስለሚሆን ማለት ነው። ዲኤንኤ ደብል ሄለክስ ነው ብለናል። ይሄንን ዲኤንኤ ደብል ሄለክስ መሆኑን ለመጀመሪያ ጊዜ ያወቁት ሰዎች ጄምስ ዊስተን እና ፍራንኪስ ክሪክ የሚባሉ ሰዎች ዲኤንኤ ሞለኪውል ደብል ሄለክስ እንደሆኑ ተመለከቱ። ይሄ ደብል ሄለክስ ኦፍ ዘ ዲኤንኤ እዚህ ዲያግራም ላይ እንደምትመለከቱት ሉክ እዚህ ጋር ብትመለከቱት አሁን እዚህ ጋር ይሄ ስትራክቸሩ በዚህ በኩል በቀኝና በግራ በኩል ቋሚ ነገር አለው። እዚህ ጋር ኤ አለ፣ እዚህ ጋር ቲ አለ። እነዚህ ናይትሮጂኔስ ቤዞች ናቸው። ጓኔን ሳይቶሲን አለ። ምክንያቱም ሳይቶሲን ሁሌም ከጓኔን ጋር ነው ፔር የሚያደርገው፣ አዴኒን ሁሌም ከታያሚን ጋር ነው ፔር የሚያደርገው። ሁለቶቹ ፔሮች አዴኒን ከታያሚን ጋራ ሳይቶሲን ከጓኔን ጋራ ፔር እያደረጉ በሚሄዱበት ጊዜ መሰላል ላይ በመሃሉ እየረገጥን ወደ ላይ የምንወጣውና ወደ ታች እየረገጥን የምንወርደውን የሚመስል ስትራክቸር ይፈጥራሉ። ቤዞቹ ጎንና ጎን ላይ ደግሞ ፎስፌትና ሹገር ኦሞ ፊርምሊ ስታንድ እንዲያደርግ ያደርጉታል። በጎኑ ላይ እንደምትመለከቱት ደብል ሄለክሱ ትዊስትድ ነው። አንዱ ሌላ ላይ እየተጠማዘዘ ፎርም የሚያደርገው ስትራክቸር አለ ማለት ነው። ስለዚህ ኒክሎታይዶች እነኚህም በጣም አስፈላጊ የሆኑ ሶስት ነገሮችን በውስጣቸው ይዘዋል። to elaborate more the four type of nitrogenous bases ምክንያቱም ቤዝ አንዱ የኒክሎታይድ ኮምፖነንት ነው ብለናል። ቤዞቹ ደግሞ አራት ናቸው። አዴኒን፣ ታያሚን፣ ጓኔን እና ሳይቶሲን። አዴኒን እንደነገርኳችሁ ከታያሚን ጋር ነው ፔር የሚፈጥረው ሁሌም። ጓኔን ደግሞ ከሳይቶሲን ጋር ነው ማለት ነው ፔር የሚፈጥረው። ከዚህ ፔሪንግ ውጪ በትክክል ቤዞቹ ሰውነታችን ውስጥ ሊሰሩ አይችሉም ማለት ነው። the strand of backbone is made up of phosphate and sugar ነግሬያቸዋለሁ ቅድም። ሁለት መሰላልን ስንሰራ ሁለት ቋሚ እንጨቶች የሚመስል ከግራና ከቀኝ የሚቆመው ዲኤንኤ ላይ ስትራንዶቹ ማለት ነው ባክቦኑ ከፎስፌት እና ከሹገር የተሰራ ነው። the base forms hydrogen bond between the strands ምን ማለት ነው? between the strands በግራና በቀኝ እየተዘረጉ ቤዞቹ አዴኒን ከታይሚን ጋራ ጓኔን ከሳይቶሲን ጋራ እየተሳሰሩ መሃል ላይ ሃይድሮጂን ቦንድ ይፈጥራሉ። ያ ሃይድሮጂን ቦንድ ቅድም እንደነገርኳችሁ እኛ እየረገጥን የምንወጣ ኦር ደግሞ እየረገጥን የምንወርደው የመሰላሉ ስትራክቸር ነው ማለት ነው። በሪማይንድ አሁን እዚህ ጋር ሁለት ነገሮችን ያስቀምጥላችኋል መጻፋችሁ። ቤዞችን ናይትሮጂኒየስ ቤዝ የምንላቸው አራቱም ቤዞች ማለት ነው ለሁለት ፋሚሊ ካታጎራይዝ ማድረግ እንችላለን። አራቱም ለሁለት ከፍለን ማስቀመጥ እንችላለን። እነሱም ፒውሪን እና ፓራሚዲን ናቸው። ፒውሪን የምንላቸው አዴናይንንና ጓኔንን አንድ ላይ ስንጠራቸው ሲሆን ታያሚንና ሳይቶሲንን አንድ ላይ በምንጠራበት ጊዜ ፓራሚድን ብለን እንጠራቸዋለን። አሁን እዚህ ጋር እንድታውቁ የሚፈልገው ነገር ምንድነው? አራት ናይትሮጂኒየስ ቤዞች አሉ ዲኤንኤ ውስጥ። እነዚህ አራቱ ናይትሮጂኒየስ ቤዞች ለሁለት ኬሚካል ፋሚሊ ስንከፋፍላቸው ሁለቱም ቤዝ ፒውሪን ብለን እንጠራለን፣ አዴኒንና ጓኔንን። ሁለቱም ቤዝ ደግሞ ፓይራሚድን ብለን እንጠራዋለን፣ ታያሚንንና ሳይቶሲንን ማለት ነው። ግድ ቅድም የነገርኳችሁ ነው እዚህ ጋር ያለው አዴኒን ፔርስ ዊዝ ታያሚን ኤንድ ሳይቶሲን ፔርስ ዊዝ ጓኒን ምንን ፎርም ለማድረግ ቤዝ ፔሪን ፎርም ለማድረግ። እዚህ ጋር በደንብ ተከታተሉኝ። ምንድነው የሚለው? each DNA strand shows a polarity that is the two end are different። አያችሁ የትኛውም ዲኤንኤ ስትራንድ ምንን ያሳያል ይላል? ፖላሪቲን ያሳያል ይላል። ይሄ ፖላሪቲ ደግሞ ሁለቱ ኢንድ ኦፍ ዲኤንኤ ዲፍረንት ስለሆኑ ነው ይላል። ምን ማለት ነው? ፖላሪቲ የሚያሳየው ሁሌም ቢሆን አንታይ ፓራላል ናቸው። ዲኤንኤ ስትራንዶች አንቲ ፓራላል ናቸው። አንዱ ከ5 ፕራይም ይጀምርና 3 ፕራይም ላይ ያልቃል። አንዱ ስትራንድ ደግሞ ከ3 ፕራይም ይጀምርና 5 ፕራይም ላይ ያልቃል። ስለዚህ ሁለት የተለያዩ ኢንዶችን የምናሳይበት ወርድ ነው ፖላሪቲ የምንለው። one of the strand do have 5 prime end to 3 prime አለው። ሌላኛው ደግሞ ከዚህ ጋራ ደብል ሄለክስ የሚፈጥረው ከ3 ፕራይም ይጀምርና 5 ፕራይም ላይ ይጨርሳል ማለት ነው። the two strands are therefore run in opposite direction በኦፖዚት ዳይሬክሽን ነው የሚሄዱት። ገብቷችኋል? ከ5 ፕራይም ጀምሮ ወደ 3 ፕራይም የሚሄደው አንቲ ፓራለል ቱ 3 ፕራይም ቱ 5 ፕራይም ይሄዳል ማለት ነው። ሁለት መስመሮችን ወክላችሁ ይሄንን ማየት ትችላላችሁ እናንተ። ስለዚህ ዲኤንኤ
strand always show polarity ያሳያሉ ማለት ነው። ፖላሪቲን ያሳያሉ። ኦኬ ቅድም ከመግቢያችን ስንጀምር ጄኔቲክ ማቴሪያል ከወላጆች ወደ ልጆች ስለሚተላለፍ የባህሪ ልዩነት ይኖራል፣ የቁመት ልዩነት ይኖራል። ልጆች የተለያዩ ጄኔቲክ ማቴሪያልን ከወላጅ ስለሚወስዱ እያንዳንዱ ሰው የራሱ የሆነ ዩኒክ የሆነ ባህሪ ያለው ብለን ነበር። therefore እነዚህ ባህሪያቶች በምን አይነት ፎርም ነው ተይዞ ወደሚቀጥለው ጄኔሬሽን የሚተላለፉት? ይሄንን የሚመልስልን ጂንና ክሮሞዞም የሚል ነው። ኦኬ ጂንንና ክሮሞዞምን ከማየታችን በፊት ወደ ኋላ ሊመልሳችሁና ሴልን እንድታስቡ ፈልጋለሁ። ሴል እና ኒውረን። ሴል ምንድነው? ሴል በሌለበት ስለ ኦርጋኒዝም ማውራት አንችልም። ሴል ብሎ ይጀምራል፣ ቲሹ ብሎ ይቀጥላል፣ እያለ አንድ ትልቅ የሆነ ኦርጋኒዝም ይፈጠራል። ስለዚህ ሴል ምንድነች ማለት ነው? it is basic and structural unit of life ነው ማለት ነው። ስለ ላይፍ ልናወራ የምንችለው ስለ ሴል ስናውቅ ነው። ቅንጣት ሴል የምትባል ስትኖር ስለዛ ኦርጋኒዝም ማውራት እንችላለን። ኒውሮንም እንደዛው ነው። ኒውሮኖች በሌሉበት ስለ ነርቨስ ሲስተም ማውራት አንችልም። ስለ ኢምፐልስ ትራንስሚሽን ማውራት አንችልም። because neurons are basic and structural unit of nervous system ስለሆነ the same is true for any hereditary material that transmitted from parents to offspring ጂን በሌለበት ስለምንም ባህሪ ኢንሄሪተንስ ማውራት አንችልም። ለዛ ነው ጂን are a basic and structural function unit of inheritance both sexually reproducing organism and asexually reproducing organism ጂን ነው ሮል የሚጫወተው ማለት ነው። ስለዚህ ጂን ነው ቤዚክ የሆነው። Gene is a section of DNA that contains a set of instruction that determine the characteristic of an organism አሁን እዚህ ጋር አንድ ነገር እንድታስቡ ፈልጋለሁ። የትኛውም ኦርጋኒዝም ኒኩለስ አለው ሴሉ። የትኛውም ሴል ውስጥ ሄዳችሁ ኦርጋኒዝማል ሴል ውስጥ ሄዳችሁ ሴሉን ስትመለከቱ ሁሉም ሴል ውስጥ ምንድነው የምታገኙት? ኒኩለስ ታገኛላችሁ። አይምሮአችሁ ውስጥ ይሄንን እየያዛችሁ ሄዱ። ኒኩለስ ታገኛላችሁ። ኒኩለስ ውስጥ ደግሞ ዲኤንኤ አለ። ይሄ ዲኤንኤ እየተዘረዘረ ሲሄድ ልክ እንደ ክር እየተፈታ በሚሄድበት ጊዜ ክሮሞዞም ይፈጠራል። እዚህ ክሮሞዞም ውስጥ ኤኒ ኢንፎርሜሽን ስቶርድ ይደረጋል። therefore ጂን የዲኤንኤ ስሞል ሴክሽን ነው ማለት ነው። የዲኤንኤ ስሞል ሴክሽን ነው። እስቲ ይሄንን ስላይድ ላሳያችሁ። ይሄን ስላይድ ተመልከቱ። አሁን እዚህ ጋር ሴል አለ፣ የኦርጋኒዝሙ ሴል አለ። የኦርጋኒዝም ሴል ውስጥ እዚህ ጋር ኒኩለስ እናገኛለን። ኒኩለስ ውስጥ ዲኤንኤ እናገኛለን። ከዛ ዲኤንኤው እየተዘረጋ ወደ ውጭ በሚወጣበት ጊዜ ክሮሞዞሞች ይፈጠራሉ። በጣም ፎርምድ የሆኑ ክሮሞዞሞች ይፈጠራሉ። ስሞል ሴክሽን ኦፍ ዲኤንኤ ላይ ደግሞ ጂንን እናገኛለን ማለት ነው። ኦኬ በሌላ ኤግዛምፕል ላስረዳችሁ። አሁንም ሌላ ኤግዛምፕል ላምጣላችሁና ላስረዳችሁ። ምናልባት በዛ አንደርስታንድ እንድታደርጉ ስለሚፈልግ ክር ዝም ብላችሁ በጣም ረጅም ክር አስቡ በአእምሮአችሁ ውስጥ። ትልቅ ክር ካሰባችሁ በኋላ በጣም ረጅም ክር ካሰባችሁ በኋላ ይሄ ክር ማለት ዲኤንኤ ነው። ይሄ ክር አንድ ስክሪፕቶ ላይ ደግሞ አጠንጥኑት። ዝም ብላችሁ ስክሪፕቶ ላይ በምታጠነጥኑበት ጊዜ የራሱ የሆነ ፎርም ይኖረዋል። ክሮሞዞም ነው ማለት ነው። ይሄ ክር በስክሪፕቶ ላይ ያጠነጠናችሁት ክር ክሮሞዞም ነው ማለት ነው። ስለዚህ በዚህ ክር ላይ የሆነ ቦታ ላይ ጂንን እናገኛለን ማለት ነው። ኦን ክሮሞዞም የክሮሞዞሙ ፓርት ላይ የሆነ አንድ ቦታ ላይ ጂን ይገኛል። ያቺን ቦታ ሎከስ ብለን እንጠራለን። therefore a locus is a physical location of gene ነው ማለት ነው። ክሮሞዞም ላይ ሎከስ ብለን የምንጠራው it is physical location of gene ነው ማለት ነው። የጂን ፊዚካል ሎኬሽን ነው። ወይንም ደግሞ this locus tell us where on the chromosome a specific gene is found የሚለውን የሚነግረን ነው ሎከስ ብለን የምንጠራው። in diploid organism chromosome exist in pair እንደምታውቁት የሰው ልጅ አሁን ለምሳሌ ክሮሞዞሞች ኢምፔር ነው የሚገኙት። ከአባትና ከእናት ስለሚመጡ ኢምፔር ነው የምናገኛቸው፣ ወይንም ሁለት ሆኖ ነው የምናገኛቸው። የሰው ልጅ ለምሳሌ 46 ክሮሞዞም አለው ሲንግል እና 23 ፔር አለው ማለት እንችላለን ማለት ነው። 46 ሲንግል ወይንም
23 ፔር ኦፍ ክሮሞዞም ይገኝበታል ማለት ነው። ይሄንን ስትመለከቱ 1 2 3 እያላችሁ እስከ 22 ድረስ ስትመጡ ክሮሞዞሞች በፔር ታገኛላችሁ። 22ቱ ፔሮች አውቶዞም ክሮሞዞም ተብሎ ይጠራሉ። አውቶዞም ክሮሞዞም ቤሪ ማይንድ አውቶዞም ክሮሞዞም የምንላቸው ክሮሞዞሞች በሰው ልጆች ውስጥ ሴክስ ክሮሞዞም የማይገኝበት ነው። ቀሪው 22ኛ ላይ የምትገኝ 23ኛ ላይ የምትገኝ ክሮሞዞም ግን ሴክስ ክሮሞዞም ብለን እንጠራቸዋለን። ሴክስ ክሮሞዞም የምንላቸው which is very important for determining maleness or femaleness አንድ ኦርጋኒዝም ለምሳሌ የሰው ልጅ ወንድ ወይንም ሴት እንዲሆን የሚወስኑ ክሮሞዞሞች የሚገኙበት 22ኛና 23ኛ ላይ ነው ማለት ነው። በዚሁም መሰረት የሰው ወንድ ልጅ XY ክሮሞዞም ሲኖረው ሴት ልጅ ደግሞ XX ክሮሞዞም ይኖራታል ማለት ነው። ሶስቱ በጣም አስፈላጊ የሆኑ ነገሮችን አንድ ላይ እንድታውቁ ፈልጋለሁ። ጂን፣ ክሮሞዞም፣ DNA እነዚህ ሶስቱ የማንነጣጥላቸው በጣም አስፈላጊ የሆኑ አንድ ላይ የሚሄዱ ናቸው። በጄኔቲክስ ውስጥ እነዚህ በጣም አብሮ የሚሄዱ ናቸው። ሉክ እዚህ ጋር ስትመለከቱት every organism ሴል አለው የተሰራበት ሴል ውስጥ ደግሞ ኒኩለስ አለ። ሁሉም ኦርጋኒዝም የራሱ የሆነ ኒኩለስ አለው። ይሄንን ታውቃላችሁ። ኒኩለስ ውስጥ ደግሞ ዲኤንኤን እናገኛለን። ኦኬ ይሄንን ዲኤንኤ ዙም አውት አድርገን ወደዚህ በመናመጣበት ጊዜ ምንድነው የምናገኘው? ሌላ በጣም አስፈላጊ ነገር ክሮሞዞምን እዚህ ጋር እናገኛለን። ሉክ አሁን ክሮሞዞም እዚህ ጋር ካገኘን በኋላ ይሄ ክሮሞዞም ከዚህ ክሮሞዞም እንደዚህ የሚወጣ ረጅም ስትራክቸር ደግሞ ይፈጠራል። ይሄ ረጅም ስትራክቸር ነው አሁን እናንተ ዲኤንኤ ብለን እያነሳን ያለ ነው። ይሄ ረጅም ስትራክቸር ነው ማለት ነው። ኦኬ ሉክ a DNA used for storing genetic information ብለናል። ይሄ genetic information በክሮሞዞም በኩል ወደ ልጆች ያልፋል። ለምሳሌ in sperm cell in egg cell ወደ ልጆች ይተላለፋል። እዚህ ጋር ደግሞ ሉክ this part እንዳለ ይሄንን ምን ብለናል? DNA ብለናል። ዙም አውት አድርጎ ስለወጣ ማለት ነው። የዲኤንኤ ትንሿ ክፍል small section of DNA ምን ብለን ነው የምንጠራው? ጂን ብለን እንጠራዋለን። small section of DNA is a gene ወይንም ደግሞ በሌላ አነጋገር ምን ብለን ነው የምንለው? ጂንን a continuous sequence of base in the DNA meaning ለምሳሌ አዴኒን፣ ታያሚን፣ ሳይቶሲን፣ ጓኒን፣ አዴኒን፣ ታያሚን አሉ አይደል? እነዚህ continuously የተያዙ ዲኤንኤ ውስጥ የሚገኙ ቤዞች ጂን ብለን መጥራት እንችላለን ማለት ነው። that is why gene a basic and structural unit of hereditary ብለን የምንለው ለዛ ነው። ከዚህ ጂን ውጪ ምንም አይነት ኢንፎርሜሽን ወደ ልጆች ሄዶ ፋንክሽናል ሊሆን አይችልም ማለት ነው። ስለዚህ ሶስቱ በዚህ መንገድ እንደሚያያዙ እንድታውቁ ፈልጋለሁ። ክሮሞዞምን ይሄን ያክል ካየን የዲኤንኤ ጥቅም ምንድነው ወደሚለው መጣን ማለት ነው። DNA used to store all genetic information that organism need to grow, to develop, to reproduce and to survive. አያችሁ DNA የትኛውንም ጄኔቲክ ኢንፎርሜሽን ወይንም ባህሪያቶችን ስቶር ያደርጋል፣ ያከማቻል። ይሄ የተከማቸው ኢንፎርሜሽን ወይንም መረጃ ኦርጋኒዝሙ ለምንድነው የሚጠቀምበት? ለግሮዝ ይጠቀምበታል፣ ለዴቨሎፕመንት ይጠቀምበታል፣ ለሪፕሮዳክሽን ይጠቀምበታል እና ለሰርቫይቭ ይጠቀምበታል ማለት ነው። in other word ይሄ ማለት ምን ማለት ነው? DNA used to determine the characteristic of an organism የኦርጋኒዝምን ካራክተር ዲተርሚን ለማድረግ ይረዳል ማለት ነው DNA። ይሄ ማለት ምን ማለት ነው? ለምሳሌ አንዲት ልጅ ከአባቷና ከእናቷ መሃል ስትወለድ የእናቷን ባህሪ ለምሳሌ የፀጉር ስታይል ሊሆን ይችላል፣ ረጅም ፀጉር ኦር ከርዳዳ ፀጉር፣ ሉጫ ፀጉር ሊሆን ይችላል፣ ይዛ ትወለዳለች። አይን ልትመሳሰል ትችላለች ከእናቷ ጋራ ኦር ከአባቷ ጋራ። የቆዳ መመሳሰል ሊኖር ይችላል፣ የቁመት መመሳሰል ሊሆን ይችላል፣ ኦር ደግሞ የአፍንጫ ሳይዝ መመሳሰል ሊሆን ይችላል። የትኛውን ባህሪ ዲተርሚን የሚያደርገው DNA ነው ማለት ነው። Therefore DNA is responsible for carrying and transmitting the hereditary materials
from parents to offspring through DNA replication and cell division አያችሁ ስለዚህ ይላል DNA መረጃን ከወላጆች ወደ ልጆች ያስተላልፋል ብለናል ይሄንን መረጃ ከወላጆች ወደ ልጆች የሚያስተላልፈው በምን መንገድ ነው በዲኤንኤ ሪፕሊኬሽን እና በሴል ዲቪዥን ነው ማለት ነው DNA replication ማለት ምን ማለት ነው DNA replication ማለት it is a process in which the genome of DNA copied DNA replication ማለት በቀላሉ DNA ውስጥ የሚገኙ ጄኖሞች ኢንፎርሜሽኖች ኮፒ ሲደረጉ ማለት ነው ከኦሪጂናል DNA ኮፒውን ይዞ ሲወጣ ማለት ነው ልክ የራሱ ኮፒ በሚያመርትበት ጊዜ DNA is replicated እንላለን DNA የራሱን ኮፒ ራሱን ኮፒ ካደረገ DNA is replicated እንላለን ማለት ነው DNA replication ያ ማለት ነው therefore the DNA make its copy during cell division ቀደም እንደነገርኳችሁ መጀመሪያ ላይ ካስታወሳችሁ DNA double stranded ነው ብለናል double stranded ነው RNA ደግሞ single stranded ነች ለዛ ነው እዚህ ጋር ምንድነው የሚለው DNA gives rise to RNA through the process of transcription ይሄንን ፕሮቲን ሲንተሲስ ላይ እንመለከታለን ግን ፕሮቲን ሲንተሲስ ላይ ብንመለከትም እዚህ ጋር ትራንስክሪፕሽን እና ትራንስሌሽን ታቃላችሁ DNA ወደ RNA ኮፒ በሚደረግበት ጊዜ ያንን ፕሮሰስ the process in which DNA copied to RNA transcription ብለን እንላለን it is transcribed ማለት ነው ልክ RNA transcribed ከሆነ በኋላ RNA የትኛው DNA የየትኛው ኦርጋኒዝም DNA እንደሆነ ምን ማድረግ አለበት ትራንስሌት ማድረግ አለበት መተርጎም አለበት ከዛ በኋላ ከRNA ፕሮቲን ይመረታል ማለት ነው ያንን ምን እንለዋለን ትራንስሌሽን ብለን እንጠራዋለን ስለዚህ እዚህ ጋር ምንድነው የሚለው DNA give rise to RNA through the process of transcription አንዷ strand of the DNA RNA ይሆናል ማለት ነው by the process of transcription DNA makes its own copy ብለናል ቀደም ይሄ process in which the DNA copied is always semi conservative ነው ምን ማለት ነው አሁንም የዲኤንኤን ስትራክቸር ባይምሯችሁ ውስጥ እንድታስቡ ፈልጋለሁ አንዱን ስትራንድ ወይ ደግሞ ትዊስትድ የሚደረጉት ሁለቱ ስትራንዶች መሃል አንዱን ኤ በሉ አንዱን ቢ ብላችሁ ትዊስትድ አድርጉት አይምሯችሁ ውስጥ ከዛ በኋላ የሚመጣው አዲስ ዲኤንኤ ኮፒ የሚደረገው during replication ከኦሪጂናል ዲኤንኤ ኤን ወይንም ቢን ይወስድና አዲስ ሌላ አንድ ስትራንድ ይፈጥርበታል ሴሚ ኮንዘርቫቲቭ የምንለው እሱ ነው ስለዚህ during RNA replication አንድ ኦልድ እና አንድ ኒው ነው ማለት ነው አንድ ላይ መጥቶ DNA ስትራንድን የሚፈጥሩት የተስማማን ነው DNA ስትራንድ አለ ኦልድ DNA ማለት ነው during DNA replication አዲስ ኮፒ ይደረጋል በዚህ DNA replication ውስጥ አዲስ ኮፒ የሚደረገው DNA ከኦሪጂናል DNA አንዱን ዘለላ ስትራንድ ኦልድ ይወስዳል ሌላው ራሱ ኒው ያደርጋል ማለት ነው ለዛ ነው ሴሚ ኮንዘርቫቲቭ የሚባለው each newly synthesized double helix is combination of one old and one new DNA strand and new እና and old strand አለው ማለት ነው because the two original DNA strand separated during replication therefore each strand serve as a template for new DNA strands እንደ DNA strand አንዱ እንደ DNA strand replication ስለሚያገለግል አንዱ ኒው ነው አንዱ ኦልድ እየተባለ replication ይቀጥላል ማለት ነው for this DNA replication የተለያዩ ኤንዛይሞችን እንጠቀማለን እነዚህን ኤንዛይሞች እዚህ ጋር ታገኙታላችሁ ለምሳሌ DNA ሄሊኬዝ አለ DNA polymerase DNA primase DNA ligase topoisomerase የሚባሉ አምስት ኤንዛይሞችን እናገኛለን ኦኬ እነዚህ አምስቱ ኤንዛይሞች ምንድናቸው እነዚህ አምስቱ ኤንዛይሞች ምንድናቸው እዚህ ጋር እንመለከታለን
የዲኤንኤን ስትራክቸር እዚህ ጋር ስትመለከቱ አሁን እስከዚህ ድረስ ዲኤንኤ ኖርማል ዲኤንኤ ነው ያለ። ስለዚህ ከዚች ጀምሮ ወደ ግራ ወደዚህ ስትመለከቱት አንዚፕድ እየሆነ ነው። ልክ ልብሳችሁ ላይ ኮታችሁ ላይ ልብሳችሁን ዚፕ ስታደርጉ ይቆለፋል፣ አንዚፕ ስታደርጉ እየተከፈተ ይሄዳል። ስለዚህ during DNA replication DNA ሄሊኬዝ የምንለው ልክ ዚፓችሁን እንደምትፈቱት ሁለቱን ዚፓችሁን የተገናኘው በዛ መያዣ እንደምትፈቱት DNA ሄሊኬዝ ምን ያደርጋል? ደብል ስትራንድ ዲኤንኤው ሰፓሬት እንዲሆን ያደርጋል። ልክ ዚፑ እንደሚከፈት አንዚፕ እያደረገ ይሄዳል ማለት ነው። ስለዚህ ዲኤንኤ ሄሊኬዝን የዚፓችሁ መያዣ አድርጋችሁ ማሰብ ትችላላችሁ። አንዚፕ ነው የሚያደርገው። then DNA polymerase adds a new nucleotide to a growing strand of DNA and links together or polymerizes DNA base in correct sequence using the template of DNA strand. አያችሁ DNA ሄሊኬዝ አንዚፕ ካደረገ በኋላ DNA ፖሊመሬዝ ምን እያደረገ ይመጣል? ኒው ኒውክሊዮታይድ እየተጨመረበት እንዲሄድ ያደርጋል። ኒውክሊዮታይድ ምንድነው ብለን አልቀደም? DNA የሚሰራበት ሮው ማቴሪያል ነው። ስለዚህ DNA ፖሊመሬዝ ኒው ኒውክሊዮታይዶች እየተጨመሩበት እያደጉ እንዲሄድ ያደርጋል። የዲኤንኤ ስትራንዱ ማለት ነው። ሊንክ እያደረገ ይሄዳል፣ እየጨመረበት ይሄዳል። ከዛ በኋላ ዲኤንኤ ስትራንድ ይፈጠራል። ዘን አፍተር አርኤንኤ ፕሪሜዝ የሚባል ደግሞ ኤንዛይም አለ። it synthesizes RNA primer completely which is complementary to the DNA strand. አያችሁ RNA ፕሪሜዝ የምንለው RNA ፕሪመርስ ይፈጥራሉ። ይሄ RNA ፕሪመርስ የምንለው ከዲኤንኤ ስትራንድ ጋር ምንድናቸው? ኮምፕሊሜንተሪ ናቸው። ዘን DNA ligase አለ። the DNA ligase used to link the two fragments of DNA by forming phosphodiester bond. አሁን አንዚፕድ ሆኖ በሄሊኬዝ አንዚፕድ እየሆነ ነው ዲኤንኤው during DNA replication DNA polymerase ኒው ኒውክሊዮታይዶችን እየጨመረ አንድ አዲስና አንድ ኦልድ እየተፈጠረ ነው። ከዛ በኋላ ፕሪሜዝ አርኤንኤን ሲንተሳይዝ አድርጓል ኮምፕሊሜንተሪ ቱ ዲኤንኤ ስትራንድ የሆነው። ከዛ ላይጌዝ ምን እያደረገ ይሄዳል? ሁለቱ ሊንክ እያደረጉ እንዲሄዱ ፎስፎዳኢስተር ቦንድ እንዲፈጠር እያደረገ ይሄዳል ማለት ነው። እንደምታውቁት ፎስፎዳኢስተር ቦንድ የምንለው it is a bond which is found between sugar and phosphate to form nucleotide. ፎስፌት እና ሹገር መሃል የሚገኝ ቦንድ ነው ፎስፎዳኢስተር ቦንድ የምንለው ነው። ስለዚህ ፎስፎዳኢስተር ቦንድ እየፈጠረ ይሄዳል። መጨረሻ ላይ ቶፖ አይሶመሬዝ የምንለው just it used to prevent super coiling እንዳይፈጠር ያደርጋል at the region of replication fork የምንለው እዚህ ጋር ስትመለከቱት ዲኤንኤው አንዚፕድ የሆነ በሚመጣበት ጊዜ ሁለት ሹካ የሚመስል ነገር ስትራክቸር እየያዘ ይሄዳል። ልክ ልብሳችሁን አንዚፕ እያደረጋችሁ ስትሄዱ አንዚፕ የሆነው ሁለት የሹካ ስትራክቸር በሚይዝበት ጊዜ ዚፕድ የሆነው ደግሞ ልክ እንደ ሹካ መያዣ ማሰብ ትችላላችሁ። ስለዚህ ያንን ነው ፎርክ ብሎ የሚጠራው። ሬፕሊኬሽን ፎርክ ብሎ የሚጠራው እሱን ነው። ሬፕሊኬሽን ፎርክ ይፈጠራል ማለት ነው። ስለዚህ ቶፖ አይዞመሬዝ ይሄንን ነው ሱፐር ኮይሊንግ ኦፍ the DNA on replication fork prevent እንዲያደርግ ያደርጋል ማለት ነው። አሁን ከቴብሉ ስንመጣ ሬፕሊኬሽን ፎርክ ምን እንደሆነ፣ ሊዲንግ ስትራንድ ምን እንደሆነ፣ ላጊንግ ስትራንድ እና ኦካዛኪ ፍራግመንት የሚባሉት ምን እንደሆኑ በጣም አስፈላጊ ተርሞች ስለሆኑ እነሱን እንይና ወደሚቀጥለው ስላይዳችን እንሄዳለን። ሬፕሊኬሽን ፎርክ የምንለው it is a structure that forms within a long helical DNA during DNA replication. unwind የሆነ በሚሄድበት ጊዜ y shape የሚፈጥር ሬፕሊኬሽን ፎርክ ብለን እንጠራዋለን። ቅድም እንዳልኳችሁ የፎርክን ስትራክቸር የሚይዝ ነው ማለት ነው። ልክ አንዚፕ የሆነ በሚሄድበት ጊዜ ደብል ስትራክቸሩ ማለት ነው። ሊዲንግ ስትራንድ የሚባለው ዲኤንኤው ሴንተንሳይዝድ የሚሆንበት ዳይሬክሽን የሚያሳየን ነው። it is continuous strand ነው። leading strand is a new DNA which is synthesized in the same direction as the grown replication fork. ስለዚህ
ሊዲንግ ስትራንድ እና ላጊንግ ስትራንድ ኦፖዚት ናቸው። ሊዲንግ ስትራንድ የምንለው እያደገ የሚሄድ ስትራንድ ሲሆን ላጊንግ ስትራንድ እየቀነሰ መጨረሻውን የሚያገኝ ስትራንድ ነው። ምን ማለት ነው? ልብሳችሁን አንዚፕ እያደረጋችሁ መጨረሻ ላይ ስትደርሱ ዚፑ ይከፈታል ሙሉ በሙሉ። እንደዚህ አይነት ስትራክቸር ላጊንግ ስትራንድ እንለዋለን። መጨረሻ ያገኛል ማለት ነው። ኦካዛኪ ፍራግመንት የምንለው it is very short length of DNA ማለት ነው, which is produced by the discontinuous replication of lagging strand. ከ5 ፕራይም ወደ 3 ፕራይም በሚሄድበት ጊዜ RNA ፕሬም የምትባለው ስትራንድ ስትጨመርበት ኒው DNA ስትራንድ እየተፈጠረ ይሄዳል። ያንን ነው በጣም ሾርት ነች፣ እሷን ሾርት ላጊንግ ኦካዛኪ ፍራግመንት ብለን እንጠራታለን። ኦኬ DNA ሪፕሊኬሽን በጣም አስፈላጊ የሆኑ 3 ስቴጆች ያልፋል። የመጀመሪያው ስቴጅ the DNA helix structure is unwinding and unzipped። ልክ እንደነገርኳችሁ አንዚፕ እያደረገ እየከፈተ ይሄዳል። DNA helix structure እየተከፈተ ይሄዳል። hydrogen bonds between bases which are holding the two strands together break down. It is obvious ቦንዱ ምን እየሆነ ይሄዳል? እየተሰበረ ይሄዳል። ልክ የዚፓችሁ ጥርሶች እየተላቀቁ ሲሄዱ የዚፓችሁን ጥርስ የሚያገናኘው ልክ እንደ ሃይድሮጂን ቦንድ ካሰባችሁ የዚፓችሁ ጥርስ እየተላቀቀ በሚሄድበት ጊዜ ሃይድሮጂን ቦንዱ እየተሰበረ ይሄዳል ማለት ነው። in the case of DNA the double helix structure of the DNA molecule separate into two strands. Still it is obvious የዚፓችሁ ልብስ ስትከፍቱ ሁለት ጫፎችን እያገኛችሁ ትሄዳላችሁ። ስትራንዱም እንደዛ ሁለት ጫፍ እየተከፈተ ይሄዳል ማለት ነው። የመጀመሪያው ስቴጅ እዚህ ላይ ያበቃል። ሁለተኛ ስቴጅ the two separated strands will act as a template for making new strands of the DNA. ሁለቱ separated ሆነዋል አይደል? ስለዚህ ሁለቱ separated የሆኑት አንዱ ከኒው ጋራ ማች እያደረጉ ሁለት ስትራንዶች እየተፈጠሩ ይሄዳሉ ማለት ነው። the DNA polymerase will add the free DNA nucleotide using the complementary base pairing. ልክ ቅድም እንዳልነው DNA polymerase ምን እያደረገ ይሄዳል? ኒክሎታይዶችን እየጨመረበት ስትራንዱ እንዲፈጠር እያደረገ ይሄዳል ማለት ነው። during this አንድ ስትራንድ synthesized ይሆናል at the same direction as the growing replication fork ወይንም ቅድም እንዳልነው ወደ leading strand ይሄዳል። DNA polymerase ለምሳሌ ከ5 prime to 3 prime የሚሄድ ከሆነ to the opposite lagging strand ከ3 ፕራይም ወደ 5 ፕራይም ይሄዳል ማለት ነው። ስለዚህ ሁለተኛው ስቴጅ ይሄ ነው። ሶስተኛና የመጨረሻው ስቴጅ the two new strands twisted to form a double helix የዲኤንኤን ስትራክቸር መጨረሻ ላይ እናገኛለን ማለት ነው። each is identical to the original strand ምክንያቱም ዋናው የዲኤንኤ ሪፕሊኬሽን ራሱን ኮፒ ማድረግ ስለሆነ it is identical to the original strand of the DNA ማለት ነው። እነዚህ ሶስቱ ስቴጆችን በደንብ ያዟቸው። ኦኬ መጨረሻ ላይ የምናነሳው the structure and function of RNA ነግራችኋለሁ። RNA is a single stranded nucleic acid ነው። ራይቦኒክሊክ አሲድ ነው። single stranded ነው። እንደ DNA double stranded አይደለም። it contains the sugar ribose phosphate and nitrogenous base but uracil replace in the place of thiamine ምን ማለት ነው? እንደምታውቁት DNA አራት ቤዞች አሉት ብለናል። አዴኒን ከታይሚን ጋራ ነው ቤዝ የሚያደርገው። ሳይቶሲን ከጓኒን ጋራ ፔር ያደርጋል። ይሄ ዲኤንኤ ውስጥ ይታወቃል ማለት ነው። ይሄ ቤዝ አርኤንኤ ውስጥ ታያሚን የሚባል ነገር የለም። ኢንስቲድ ኦፍ ታያሚን ማን እናገኛለን ማለት ነው? ዩራሲልን እናገኛለን። ስለዚህ ዲኤንኤ ውስጥ ዩራሲል የለም፣ አርኤንኤ ውስጥ ታያሚን የለም ማለት ነው። ይሄ ብቻ ነው ልዩነታቸው። There are 3 most well known type of RNA in all organism. በሁሉም ኦርጋኒዝሞች ውስጥ 3 አይነት አርኤንኤዎችን እናገኛለን። አንዱ መሴንጀር አርኤንኤ እንለዋለን። ሁለተኛ ትራንስፈር አርኤንኤ ነው። ሶስተኛ ራይቦዞማል አርኤንኤ ነው። ስለዚህ እነዚህ ሶስቱ ሁሉም ኦርጋኒዝሞች ውስጥ የምናገኛቸው የአርኤንኤ አይነቶች ናቸው ማለት ነው። እነዚህ ሶስቱ የሚፈጠሩት ደግሞ ዱሪንግ ትራንስክሪፕሽን ፕሮሰስ የሚፈጠሩ ናቸው። በትራንስክሪፕሽን ጊዜ የሚፈጠሩ ናቸው ማለት ነው። ኦኬ therefore what is the function of RNA? RNA is used for the synthesis of protein and also it is used for storing genetic material in some virus. በደንብ አስተውላችሁ ስሙ። DNA
ለሁሉም ኦርጋኒዝሞች የጄኔቲክ ኢንፎርሜሽን ስቶሪንግ ፕሌስ ነው። አርኤንኤ ግን በጣም ውስን ለሆኑ ቫይረሶች ብቻ ነው ጄኔቲክ ማቴሪያልን ስቶር የሚያደርገው። ላይክ HIV ኤድስ፣ ኮቪድ-19 ኢንፎርሜሽናቸው ስቶርድ የሚደረገው በአርኤንኤ ውስጥ ነው ማለት ነው። Also, the RNA has a great role in transcription and translation during protein synthesis. ቅድም እንደነገርኳችሁ የፕሮቲን ሲንቴሲስ ዶግማው እንደዚህ ነው። ዲኤንኤ አለ። ዲኤንኤው ኮፒ ይደረጋል። እዚህ ጋር አርኤንኤ አለ። አርኤንኤው ትራንስሌት ያደርግና ፕሮቲን ይፈጠራል። አያችሁ? ስለዚህ እዚህ ጋር እቺ ምን ብለን እንጠራዋለን? ትራንስክሪፕሽን እንለዋለን። እቺን ፓርት ትራንስክሪፕሽን ብለን እንጠራታለን። እቺን ፓርት ደግሞ ትራንስሌሽን እንላታለን። ትራንስሌሽን ብለን እንጠራታለን ማለት ነው። ስለዚህ አርኤንኤ ትልቅ ሮል አለው ምን ውስጥ? ፕሮቲን ሲንቴሲስ ውስጥ ማለት ነው። ስለዚህ ይሄ በጣም አስፈላጊ የአርኤንኤ ዋና ጥቅም ነው ማለት ነው። መሴንጀር አርኤንኤ ከሶስቱ መሴንጀር አርኤንኤ it is conveys instruction between the DNA and the ribosome። ፕሮቲን ሲንቴሲስ ስለሆነ ዋናው ስራው መሴንጀር አርኤንኤ ልክ እንደ ስሙ ሜሴጅ ነው ማለት ነው የሚያስተላልፈው። እንደምታውቁት ፕሮቲን ፋክተሪ ብለን የምንጠላው ኦርጋኔል ማን ነው? ራይቦዞም ነው ማለት ነው። ስለዚህ በራይቦዞም እና በአርኤንኤ መሃል ኢንፎርሜሽንን ኮንቬይ ማድረግ ነው ማለት ነው። ኦኬ ክላሱን ጨርሼ ከመውጣቴ በፊት ዛሬ ያየነው ስለ ጄኔቲክ ማቴሪያል ነው። ጄኔቲክ ማቴሪያል ምንድነው? ከወላጆች ወደ ልጆች የሚተላለፍ የትኛውም ባህሪ ጄኔቲክ ማቴሪያል ብለን እንጠራዋለን። ይሄንን ጄኔቲክ ማቴሪያል ደግሞ ስቶርድ አድርጎ ከወላጅ ወደ ልጆች እንዲተላለፍ የሚያደርግ ዲኤንኤ ስቶር ያደርጋል። ጂን ያንን ኮድ ያደርጋል። ክሮሞዞም ኢን ዘ ፎርም ኦፍ ስፐርም ሴል እና ኤግ ሴል ወደ ልጆች እንዲተላለፍ ያደርጋል ማለት ነው። ሌላኛው ያየነው አርኤንኤ ጥቅሙን አይተናል። አርኤንኤ ፕሮቲን ሲንቴሲስ ውስጥ የራሱ የሆነ ሮል እንዳለው አይተናል። ዲኤንኤ ደብል ሄሊክስ እንደሆነ፣ ዲኤንኤ ኢንፎርሜሽን ስቶር እንደሚያደርግ፣ ዲኤንኤ ሁሉም ኦርጋኒዝሞች ውስጥ የትኛውንም ኢንፎርሜሽን ስቶር አድርጎ ለሚቀጥለው ጄኔሬሽን እንደሚያስተላልፍ አይተናል። ፕላስ ዲኤንኤ ሪፕሊኬሽን 3 አስፈላጊ የሆኑ ስቴጆችን አልፎ ኒው ዲኤንኤ እንደሚፈጥር ተነጋግረናል ማለት ነው። therefore have a nice time. And you can give me a comment for some correction and we'll meet by part 2. Thank you.